ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ የዛሬ ሰኔ 3 ቀን 2014 ዓመተ ምህረት አበይት ዜናዎችን ይዘንላችሁ መጥተናል። በዜናዎቹም በእስር ላይ ለሚገኙት ብርጋዴር ጀነራል ተፈራ ማሞ የዋስትና ጥያቄ ስለተሰጠው ብይን፣ ኢትዮጵያ ሊኖራት የነበረው የወደብ የባለቤትነት ድርሻ እድል ስለመክሸፉ፣ የመንግስት ኮሚኒኬሽን አገልግሎት ሚኒስትር የሰጠውን መግለጫ የተመለከቱ መረጃዎችን ይዘንላችኋል። በቀዳሚው ዜናችን ብርጋዴር ጀነራል ተፈራ ማሞ ትናንት ሰኔ 2 ቀን 2014 ዓመተ ምህረት አቅርበውት ለነበረው የዋስትና መብት ይከበርልኝ ጥያቄ ዛሬ ሰኔ 3 ቀን 2014 ዓመተ ምህረት ስለተሰጠው ብይን እንነግራችኋለን። ተከታተሉት። የአማራ ክልል ጠቅላይ ፍርድ ቤት ብርጋዴር ጀነራል ተፈራ ማሞ በ30 ሺህ ብር ዋስትና ከእስር እንዲለቀቁ ፈቀደ። ብርጋዴር ጀነራል ተፈራ በጠበቃቸው በኩል ባቀረቡት የዋስትና ጥያቄ ላይ ብይን ለመስጠት ትናንት በተሰጠው ቀጠሮ መሰረት ዛሬ ሰኔ 3 ቀን 2014 ዓ.ም ምህረት ብይን ሰጥቷል። የክልሉ ጠቅላይ ፍርድ ቤት ትናንት ሰኔ 2 ቀን 2014 ዓ.ም ምህረት በዋለው ችሎት የብርጋዴር ጀነራል ተፈራ ማሞን ጉዳይ ተመልክቶ የነበረ ሲሆን የክልሉ መርማሪ ፖሊስ ምርመራውን መጨረሱን ለፍርድ ቤት አሳውቆ የምርመራ መዝገቡን ለአቃቢ ሕግ ለመላክና ክስ ለመመስረት 15 ቀናት ይሰጠኝ ሲልም ጠይቆ ነበር። የተከሳሽ ጠበቃ በበኩላቸው ምርመራ ካለቀ ደንበኛችን የተከሰሱበት ጉዳይ ዋስትና የሚያስከለክል ባለመሆኑና ተጠርጣሪው ደንበኛችን ታዋቂ ሰው በመሆናቸው ሊጠፉ ስለማይችሉ የደንበኛችን የዋስትና መብት ይከበርላቸው ሲሉ ተከራክረው የነበረ ሲሆን ፍርድ ቤቱ ዛሬ ሰኔ 3 ቀን 2014 ዓ.ም በዋለው ችሎት የዋስትና ጥያቄውን ተቀብሎ ብርጋዴር ጀነራል ተፈራ ማሞ በ30 ሺህ ብር ዋስትና እንዲፈቱ ፈቅዷል። ትናንት ሰኔ 2 ቀን 2014 ዓ.ም በዋለው ችሎት ፍርድ ቤቱ ሲሰጥ የነበረው የጊዜ ቀጠሮ ምርመራው ያለቀ በመሆኑ የጊዜ ቀጠሮውን ጉዳይ ዘግቷል። በችሎቱ አቃቢ ሕግ ተጠርጣሪው የተከሰሱበት ጉዳይ የሽብር ወንጀል ስለሆነ በተጨማሪም ከሚዲያ ጋር በተያያዙ ሌሎች ተጨማሪ ክሶች ሊቀርቡ ስለሚችሉ ዋስትና ሊፈቀድላቸው አይገባም ሲል ቢከራከሩም ፍርድ ቤቱ ዛሬ ሰኔ 3 ቀን 2014 ዓ.ም ለብርጋዴር ጀነራሉ የ30 ሺህ ብር ዋስትናን ፈቅዷል። ተከታዩ ዜና ኢትዮጵያ ሊኖራት ይችል የነበረው የወደብ የባለቤትነት ድርሻ ስላለመሳካቱ መረጃን ይዟል። ያድምጡት። ኢትዮጵያ በርበራ ወደብ ላይ ልትይዝ የነበረውን 19 በመቶ ድርሻ ማጣቷ ተሰማ። ከዛሬ 5 ዓመት በፊት ለኢትዮጵያ በበርበራ ወደብ ላይ 19 በመቶ ድርሻን ለመግዛት ተሰጥቶ የነበረውን እድል ሀገሪቷ በሰዓቱ መጠቀም ባለመቻሏ መክሸፉ ተገለጸ። የሶማሌላንድ የፋይናንስ ሚኒስትር ሰኢድ አሊ በሃርጌሳ ከተማ በሰጡት መግለጫ ኢትዮጵያ በርበራ ወደብ ላይ በአሁን ሰዓት ምንም ድርሻ የላትም። ምንም እንኳን የወደብ 19 በመቶ ድርሻ የመግዛቱ እድል ለኢትዮጵያ ተሰጥቶ የነበረ ቢሆንም በተቀመጠው ሰዓት መሟላት የነበረባቸውን ቅድመ ሁኔታዎች ባለማሟላቷ ግዢው አለመሳካቱን ሚኒስትሩ ተናግረዋል። በአሁኑ ሰዓት ዲፒ ወርልድ 65 በመቶ የወደቡን ድርሻ የተቆጣጠረ ሲሆን ቀሪው በሶማሌላንድ መንግስት የተያያዘ ነው። ተከታዩ ዜናችን የመንግስት ኮሚኒኬሽን አገልግሎት ሚኒስቴር በሰጠው መግለጫ ላይ ያተኩራል። ያድምጡት። መንግስት አልሸባብ ሊያደርሰው የነበረውን የሽብር ጥቃት ማክሸፉን አስታወቀ። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ወይዘሮ ሰላማዊት ካሳ ዛሬ በወቅታዊ ጉዳዮች ላይ በሰጡት መግለጫ በሶማሌ ክልል አልሸባብ ጥቃት ለማድረስ እየተንቀሳቀሰ ባለበት ወቅት በብሔራዊ መረጃና ደህንነት ቀድሞ በመታወቁ የሽብር ቡድኑ ሊያደርሰው የነበረውን ጥቃት ቀድሞ ማስቀረት መቻሉን አስታውቀዋል። ሚኒስትር ዴኤታ አያይዘውም መንግስት በኦሮሚያና አማራ ክልሎች እየወሰደ ያለው የህግ ማስከበር እርምጃ ውጤታማ እየሆነና ሰላምን እያመጣ እንደሆነ ተናግረዋል። በኦሮሚያ ክልል በሸኔ የሽብር ቡድን ላይ በተወሰደው እርምጃ በኦሮሚያ ክልል አንጻራዊ ሰላም መስፈኑንና በሽብር ቡድኑ ይዞታ ስር የነበሩ አካባቢዎችን ማስለቀቅ ተችሏል ብለዋል ሚኒስትር ዴኤታዋ ወይዘሮ ሰላማዊት። በተመሳሳይ በአማራ ክልል እየተወሰደ ባለው የህግ ማስከበር እርምጃ በክልሉ ሰላም መስፈኑን አስረድተዋል። መንግስት መዋቅሩን እያጸዳ የህግ ማስከበር እርምጃዎችን እየወሰደ መሆኑን የጠቀሱት ሚኒስትር ዴኤታዋ የህግ ማስከበር ዘመቻው አሁንም አላለቀም ብለዋል። በተያያዘም ዓለም አቀፍ ተቋማት ድጋፍ ለሚያስፈልጋቸው ወገኖች እርዳታ እያደረጉ ቢሆንም እርዳታው በቂ አለመሆኑን አመላክተዋል። በቀጣይም የአውሮፓ ህብረት አባል ሀገራት የአምባሳደሮች ጉብኝትና የምክክር መድረክ እንደሚካሄድ ጠቁመዋል። በውይይት መድረኩ በአማራና አፋር ክልሎች
ባሸባሪው የህዋት ቡድን የተፈጸሙ ወንጀሎች በገለልተኛ አካል እንዲጣሩና ህብረቱ በኢትዮጵያ ሰብአዊ ድጋፉን አጠናክሮ እንዲቀጥል የኢትዮጵያ መንግስት ጥያቄ ያቀርባል ብለዋል። ውድ ሪፖርተር ኢትዮጵያ ተከታታዮቻችን አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን ሁሌም አዳዲስ መረጃዎች ቀድሞ እንዲደርሶ የኖቲፊኬሽን በተኑን በመጫን ለቪዲዮዎቻችን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።